ጀግናው የትግራይ ሰራዊት በጋሸናና ላሊበላ መስመር በኮንና ጋሸና መስመር ባደረገው መጠነ ሰፊ የጸረ ማጥቃት እርምጃ ከ80 ሺህ በላይ የፋሽስት አብይ አህመድ ቅጥረኛ ሰራዊት የአማራ ልዩ ኃይል የአማራ ፋኖና ሚሊሻን በመደምሰስና በመበታተን ደማቅ ድል አስመዝግቦ ወደፊት እየገሰገሰ ይገኛል። ጀግናው የትግራይ ሰራዊት አስቀድሞ ባካሄደው የቦታ ማስተካከያና ባቀደው እቅድ መሰረት ጠላትን በመረጥነው ቦታና ጊዜ የመደምሰስ ዓላማ ተግባራዊ በማድረግ በጋሸና ግንባርና አካባቢው ሲያጠቃ የነበረውን ግዙፍ የጠላት ኃይል በመከላከልና መጠነ ሰፊ ጸረ ማጥቃት በማድረግ እጅግ ደማቅና አስደናቂ ድል አስመዝግቧል። ሰራዊታችን ከጋሸና ወደ ላሊበላ የሚወስደው መስመር፣ ከጋሸና ወደ ኮን መስመር እንዲሁም ገነተ ማርያምን በመቁረጥ 11 መደበኛ የአብይ አህመድ ቡድን ክፍለ ጦሮች የሆኑት 33ኛ፣ 34ኛ፣ 57ኛ፣ 71ኛ፣ 78ኛ፣ 11ኛ፣ 67ኛ፣ 81ኛ፣ 82ኛ፣ 24ኛ፣ 31ኛ እንዲሁም መቅደላ፣ ነብሮ፣ በላይ ዘለቀ፣ ቴድሮስ፣ አባይ፣ ምኒልክና ወንድማማቾች የተባሉ 7 ብርጌድ የአማራ ልዩ ኃይል፣ 3 ብርጌድ ፋኖና በርካታ ሚሊሻ በድምሩ ከ80 ሺህ በላይ የአብይ አህመድ ቅጥረኛ ሰራዊትና የአማራ ልዩ ኃይል ፋኖና ሚሊሻን በመጀመሪያ እየተከላከለ በማዳከም ወደ ሰፊ የጸረ ማጥቃት እርምጃ በመሸጋገር የመጣውን ግዙፍ ኃይል በመደምሰስና እንዲበታተን በማድረግ አስደናቂ ድል አስመዝግቧል። ሰራዊታችን በሁሉም ግንባሮች የጀመረውን የመከላከልና የጸረ ማጥቃት ውጊያ ተጠናክሮ ይቀጥላል። የዚህ የድል ዜና ዝርዝር በቀጣይ የሚገለጽ ይሆናል። ደህንነታችንና ህልውናችን በፈርጣማው ክንዳችን ትግራይ ትስዕር የትግራይ ሰራዊት ወታደራዊ ኮማንድ ታህሳስ 3 2014 ዓ.ም።